بسم الله وول ومنفس قدوس احدو املاك امين بعلى هوسعنا بمقابي حديث روداس تدسى هوسعنا مالت يابراي استقالنا هوسعنا ሲባል ትርጉሙም አቤቱ አሁን አድን ማለት ነው። ይህ በዓለ ሆሳዕና ከዘጠኙ አበይት የጌታ በዓላት ውስጥ ሲሆን ኪሩቤል ሱራፌል በፍርሃት በረአድ ሆነው ዙፋኑን የሚሸከሙት ጌታ በትህትና ባህያና በውርንጭላይቱ በትህትና ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት የዘካርያስ ትንቢት የተፈጸመበት ህዝቡ ዘንባባ ይዘው የዘመሩበት ሕፃናት በንጹሕ አንደበታቸው ሆሳዕና ብለው ያመሰግኑበት ታላቅ በዓል ነው። ይህም ታሪክ በአራቱ ወንጌላት ላይ ሲጻፍ በማቴዎስ 21 ቁጥር 1 ላይ ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ ይላል። ቤተ ፋጌ ማለት የበለስ ቤት ማለት ሲሆን ከኢየሩሳሌም ወደ ኢያሪኮ በሚወስደው መንገድ አቅራቢያ ያለች ትንሽ መንደር ናት። ሁሉን አዋቂ የሆነው ጌታም ጴጥሮስንና ዮሐንስን በፊታችሁ ወዳለች መንደር ሂዱ፣ በዚያን ጊዜም የታሰረችን አህያ ውርንጭላም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ በማለት እንደ ማእምር ህቡአትነቱ ወይም የተሰወረውን አዋቂነቱ በመንደሯ ውስጥ ስለታሰሩት አህያና ውርንጭላ አስቀድሞ ይነግራቸዋል። በተናቀች ግርግም በቤተልሔም በተወለደ ጊዜ ላምና አህያ ትንፋሻቸውን እንደገበሩለት አሁንም በሰዎች የተናቀች አህያ በጌትነት ተቀምጦ እንዲመሰገንባት መርጧታል። ከዚያም ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ ወዲያውም ይሰዳችኋል በማለት የሁሉ ጌታ እርሱ መሆኑን አመለከታቸው። በተሰጣቸው ሥልጣነ ክህነት የሕዝቡንም የአሕዛብንም ኀጢአት የማሰር የመፍታት ሰማያዊ ሥልጣነ ክህነት የተሰጣቸው ሐዋርያትን የሕዝብ ምሳሌ የሆነችውን አህያይቱንና የአሕዛብ ምሳሌ የሆነችውን ውርንጭላዋን እንዲያመጡ አዟቸዋል። አምጥተው ልብሳቸውንም በእነርሱ ላይ ጫኑ። በአህያዋና በውርንጫዋ ላይ ኮርቻ ሳይሆን ልብስ ማድረጋቸው ኮርቻ ይቆረቁራል፣ ልብስ ግን አይቆረቁርምና የማትቆረቁር ሕግ ሠራህልን ሲሉ፣ ዳግመኛም ልብስ በአካል ያለውን ሐፍረት እንዲሰውር አንተም በደላችንን የምትሰውርልን ይቅር ባይነህ ሲሉ፣ ከኢየሩሳሌም እስከ ቤተ መቅደስ 16 ምዕራፍ ሲሆን መተርጉማነ ሐዲስ በትርጓሜ ወንጌል ላይ እንደሚገልጹት 14ቱን ጌታ በእግር ሲሄድ ሁለቱን በአህያዋ በውርንጫዋ ሦስት ጊዜ ቤተ መቅደሷን ዞሯል። 14ቱ በእግር መሄዱ የአስሩ ቃላት አራቱ የአራቱ ኪዳናት ምሳሌ፣ ሁለቱ በአህያዋ መጓዙ የፍቅረ እግዚአብሔርና የፍቅረ ቢጽ፣ ሦስቱን በውርንጫዋ ተቀምጦ ቤተ መቅደሱን መዞሩ የሦስትነቱ የአንድነቱ ምሳሌ ነበር። ጌታ ንጉሠ ነገሥት ሲሆን ኪሩቤል ሱራፌል ዙፋኑን በፍርሃት በረአድ የሚሸከሙት 24ቱ ካህናተ ሰማይ ዙፋኑን በፍርሃት የሚያጥኑለት እርሱ በትህትና የዋህ ሆኖ በተናቁት ባህያና በውርንጫይቱ ላይ ተቀመጠ። ይህም የተናቁትን ሊያከብር እንደመጣና በየዋሃን ምእመናን ልቡና እንደሚያደር ለማሳወቅ በእነርሱ ተቀመጠ። በአህያ የተቀመጠ አባሮ እንደማይዝ ሸሽቶ እንደማያመልጥ እርሱም ካልፈለጉት እንደማይገኝ ከፈለጉት እንደማይታጣ በሚስጥር አመለከታቸው። ቅዱስ ዮሐንስ አፈወርቅ ስለዚህ ነገር በትርጓሜ ወንጌል ላይ እነዚህ እንስሳት መላውን የሰው ልጅ ይወክላሉ፣ ሁለቱም አህያ መሆናቸው የሰው ልጅ ክርስቶስ ከመምጣቱ በፊት የነበረውን አኳኋን የሚያስረዳ ነው። ምክንያቱም አህያ በኦሪት ዘንድ ንጹሕ እንስሳ አይደለችም፣ ብዙ ክህደት ያላት የማትወደድ እንስሳ ናት፣ ደካማ ናት፣
ሰውም እንደ ተናገርን ክርስቶስ ከመምጣቱ በፊት እንዲህ ነበር በማለት አመስጥሯል። ሊቁ ቅዱስ ቄርሎስ ዘስክንድሪያ ፈጣሪ ሁሉ እግዚአብሔር ሰውን በምድር ላይ ጠቢብ አድርጎ ፈጥሮት ነበር። ማሰብና ማሰላሰል የሚችል ፍጥረት አድርጎ ፈጥሮት ነበር። ሰይጣን ግን አታለለው። ምንም እንኳን ሰው በስላሴ አምሳል ቢፈጠርም መልኩን አበላሸው። ፈጣሪ ሁሉ እግዚአብሔርን ማወቅ ተሳነው። ክፉ ሰይጣን ሰውን እንስሳ እስኪመስል ድረስ ክብሩን አዋረደው። መዝሙረኛው ዳዊት ሰውስ ክብሩን አላወቀም የሚጠፋ እንስሳትን መሰለ ያለውም ስለዚሁ ነው። መዝሙረ ዳዊት መዝሙር 49 ቁጥር 12 በመሆኑም አህያይቱ ክብራቸውን አጥተው ተዋርደው የነበሩትን እስራኤል ዘስጋን ትመስላለች። እስራኤል ከሕጉ ጥቂት ነገርን ያውቃሉ። ከነቢያትና ከቅዱሳንም ትንሽ ያውቃሉ። ከሁሉም በላይ ደግሞ ወደ አሚን የሚጠራቸውን ክርስቶስን አልታዘዙትም። እኔ የዓለም ብርሃን ነኝ ሲላቸውም እንደምን እንደ አህያይቱ በድንቁርና ተይዘው እንደነበር ሲገልጥላቸው ነው። ውርንጫ እህልን ለመጫን እንደማታገለግል ሁሉ አሕዛብም ማኅደረ እግዚአብሔር ከመሆን ርቀው ነበርና በማለት ገልጿል። ሊቁ ጀሮምም ደቀ መዛሙርቱ አህያይቱንና ውርንጫይቱን ለመፍታት ሁለት ሆነው መላካቸው ለአሕዛብም ለሕዝብም መላካቸውን ያመለክታል። ሊቁ አምብሮስ አህያይቱን ለመፍታት ማንም አይከለክላችሁም ብሎ መላክ ጌታ ለደቀ መዛሙርቱ የሰጣቸው ሥልጣን ሰማያዊ መሆኑን ያመለክታል በማለት ልዩ ምስጢርን አስተላልፎበታል። ያን ጊዜ ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ይህንም ማድረጋቸው ስንኳ አንተ የተቀመጥህባት አህያ መሬት መርገጥ አይገባህም ሲሉ ነበር። ሌሎቹም ከዛፍ ጫፍጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። ይህም ዘንባባ ብዙ ምሳሌ ያለው ነው። ይኸውም በእስራኤል ያለው ሰሌን ተምር ዘይት ነበርና ያንን ቆርጠው አመስግነውታል። ይህም ምሳሌነት ያለው ነው። ይህም ሰሌን እሾሃማ እንደሆነ ትዕምርተ ኃይል ትዕምርተ መዊ አለ ሲሉ ነው። እሳት ለብልቦ ይተወዋል እንጂ እንደማያቃጥለው ባሕርይህ አይመረመርም ሲሉ ነበር። ዳግመኛም ከሰሌን ዝንጣፊ ጋር ተመሳሳይ ተምር ይዘዋል። ይህም ተምር ልዑል ነህ፣ አንተም ልዑል ባሕርይ ነህ ሲሉ፣ ፍሬው አንድ እንደሆነ አንተም ዋህደ ባሕርይ ነህ ሲሉ፣ በእሾህ የተከበበ ነው ባሕርይህ አይመረመርም ሲሉ ነበር። የዘይት ዛፍ ነው ቢሉ ዘይት ጽኑ እንደሆነ ጽኑዋ ባሕርይ ነህ ሲሉ፣ ብሩህ ነህ ብሩሃ ባሕርይ ነህ በትምህርትህም የሰውን ልቦና ታበራለህ ሲሉ፣ ዘይት መሥዋዕት እንደሚሆን መሥዋዕት ትሆናለህ ሲሉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር በማለት በአርያም መድኃኒት እንደሆነና እግዚአብሔር አብ የምወድደው ልጄ ይህ ነው ብሎ መስክሮለት የመጣው ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሚያርቅ በረከተ ሥጋን በረከተ ነፍስን የሚያድል መሆኑን ሁሉም መሰከሩለት። በእጅጉ የሚደንቀው የአርባ ቀን የሰማንያ ቀን ሕፃናት የፈጠራቸው ጌታ በአህያና በውርንጫ ተቀምጦ ባዩት ጊዜ በንጹሕ አንደበታቸው ረቶላቸው ጌታን ዘንባባ በመያዝ ሲያመሰግኑ በእጅጉ ይደንቅ ነበር። ነገር ግን ጸሐፍት ፈሪሳውያን ያደረገውን ድንቃድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮኹትን ልጆች ባዩ ጊዜ ተቈጥተው እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁም በማለት በሕፃናት እንደሚመሰገን የእነርሱም ጌታ መሆኑን ከዳዊት መዝሙር በመጥቀስ ነገራቸው። ሊቁ ያዕቆብ ዘስሩግ ስለዚህ ምስጢር ሲገልጸው
فكرها كزبانة كيروب أوردو باهيا جربالاي اندت كمت أسجدد بزو عيننا بزو غز كالاچو كسراويتا ملاك تيلك بديداوا أهيا تمسجن زند وددك بسماي سراويت سرغلا تكمتا كبرهن ما سايتا لوددكم بورنچاي تولاي تكمتا ودى سماي سراويت مهيدن مرد كنجي باريام ساتاويان يميونو كيروبيل يامسجنو حال بمدرم هساناتي زمرو اللحال باريام برهاناويان ملاكت ببرهان كنفاتشو منغدهن يانتفو اللحال بمدرم دك مزامورته لبساتشو نانتفو منغدهن استكاكلو ويو عرياماوي سيهون منم ساينكن يغو بنينزن دك عباتو متا رسوم بغزا فكادو سوس كموهن درسو متا باهيا لاي تجنوم يغو بنينزن متا نبيو زكارياس يمنفس قدوسن انزيرايزو بدستا تنبيتن لمن ناگر يتشاكولان اي يدرد درم يسيون اللي جيتاراتال بمالت استمروال يمسغانا جيتا يسوس كرستوس باهيا وانا بورن چاوالاي تكمتو اساناتن چمرو زمبابا سلين بيازوت كلو هوسانا باريام يتبالي يتمسغنا ወደ ቤተ መቅደስ የገባበትን ታላቁን በዓል ከሁሉም ዓለም አስበልጣ በታላቅ ክብር የምታከብርና የምታስተምረው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ይኸውም ታላቁ የምስጋና ዕለት ሊደርስ ሲቃረብ ስንዱዋ እመቤት አስቀድማ በቅዱስ ጎርጎሪዮስ ዘኑሲስ የቁርባን ምስጋና ያጋዝትና የመናፍስት ጌታ በተዋረደ አህያ ግልገል ተቀምጦ ወደ እርሷ ገባ። በእግዚአብሔር ስም የሚመጣ ብሩክ ነው። አንተም ያማልክት አምላክ የእስራኤልም ንጉስ እግዚአብሔር ብሩክ ነህ እያሉ ለሚያመሰግኑ ህፃናት ሁሉ ጌትነቱን አሳየ። የሆሳናን ዑደት ለነርሱ ለደቀመዛሙርቱ አሳየ። ብሩክ እርሱ በታላቅ ቃል እየጮሃቸው ሆሳዕና በአርያም በሉ አላቸው። ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም ከመዳኒትነቱ የተነሳ ከዚህ አስቀድሞ ያልተደረገ ከዚህም በኋላ የማይደረግ ታምራትንና መንክራትን አሳየ። ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም በማለት መዳኒትነቱን ስትሰብክ ካህናትና ምእመናን በአንድ ድምጽ በዚያ ዘመን የምስጋና ጌታ ኢየሱስ ክርስቶስ በተመሰገነበት በዚሁ ልዩ ምስጋና ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም እያሉ በመዘመር ፈጣሪያችን ክርስቶስን ያመሰግኑታል። ከዚያም በዋዜማው በታወቀች በበዓላችን ዕለት በጽዮን መለከትን ንፉ፣ በመቅደሴ ተራራም ስበኩ። ይህች ዕለት የእግዚአብሔር በዓል ናት። ባርያም መድኃኒት የተባልህ የእስራኤል ንጉስ አንተ ብሩክ መርገመ ስጋ መርገመ ነፍስን የምታረቅ በረከተ ስጋ በረከተ ነፍስን የምታድል ነህ በማለት ልዩ ምስጋናዋን ጀምራ እስከ ሌሊቱ ድረስ በልዩ ምስጋና እየሰበከችው በኋላም ቤተ መቅደሱን በውርንጫዋ ተቀምጦ እንደ ዞረ በአራቱ ማዕዘናት የጌትነቱ ወንጌል እየተነበበ ካህናቱም ምእመናንም በእጃቸው የዘንባባ ዝንጣፊ ይዘው ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም እያሉ ያመሰግኑታል። ወስብሐት ለእግዚአብሔር። በመጋቢ አዲስ ሮዳስ ታደሰ።